ቅዱስ ድንቅ ያደርጋል። እንዴት ናቸው ቅዱሳኖች? ሁላችሁ ባላችሁ ቦታ ጌታ ጸጋና ሰላም ዛላችሁ። እኔ ወንድማችሁ ዛሬ ወደፊታችሁ የመጣው አንድ ሀሳብ ይዤ ነውና፣ ያም በዚህ በኢትዮጵያ ምድር ጌታ እግዚአብሔር ርቶን በቁጥር በጣም በርካታ ቸርቾች እንዳሉ ይታወቃል። ያም ብቻ ሳይሆን ከኔ ጋር የሚያገለግሉ ብዙ ሰዎች እንዳሉ ይታወቃል። ቀጥሎ በዚህ በኢትዮጵያ ምድር ደግሞ ለሁሉ ሰው ወንጌል እንዲደርስ ተብሎ በየቤት የሚታየው ኤቲቪ አለና የኛው የቲቪ ቻናል ለእናንተ ቤተ ውጽናችሁ ኤርሞት ይዛችሁ በነጻ ሆነ እንጂ በዚህ በእኛ በኩል ብዙ የሚከፈል ክፍያ እንዳለ ይታወቃል። ደግሞ ቀጥሎ በኢትዮጵያም ከኢትዮጵያ ውጭ በርካታ ወዳጆች አላችሁ፣ ብዙ የምትወዱ ሰዎች አላችሁ። ግን አሁን በዚህ ሰዓት በግራ በኩልም በቀኝ በኩልም ሰው ያስፈልገኛል። ኢየሱስም በዚህ ምድር እያለ ሰው ያስፈልገው ነበረ። ሐዋርያ ጳውሎስም ሰው ያስፈልግ ነበረ። የነቢያቶች ሁሉ አባት የሆነው ሙሴን ጭምር እሱ ያስፈልግ ነበረ። የሚያገለግሉ ሰዎች ብቻቸው አይችሉም ሁሉም ነገር። ስለዚህ የምንጸልየው ለሁሉም ነው፣ የምናገለግለው ለሁሉም ነው። የሆነ ሆኖ ግን ይህን ትልቁ ራእይ ለማስቀጠል በቅርብም በሩቅም ያላቸው ቅዱሳኖች፣ የትም ቦታ ያላቸው ቅዱሳኖች፣ በተለይ በዚህ ሰዓት በእኔ ጎን ሁላችሁ ብትቆሙ ይህን አስቸጋሪ ጊዜ በሰፊ ማለፍ ይችላለሁ። ሁለት ጉዳይ ይሆናል። አንደኛ እግዚአብሔር በሚሰራበት ቦታ ከጌታ ጋር መስራት መታደል ነው። መልካም እርሻም አለ፣ ጭንጫ ምረትም አለ፣ ዘርተ ፍሬ የምታየው ቦታም አለ፣ ማናየው ቦታም አለ። ሐዋርያው እስራኤል የጌታ መንፈስ ከአንተ ጋር እንዳለ አምናለሁ፣ በርታ የምትሉ ቅዱሳኖች፣ አንዳንድ ሀብታም ሰዎች የራሳችሁ የሆነ ሐኪም አላቸው፣ ዶክተር አላቸው። ከታመሙ እስከ ቤታችሁ ጠርቶ ቼክ ይደረጋሉ። ቀጥሎ ደግሞ አንዳንድ ሀብታም ሰዎች ካምፓኒ ያላቸው ድርጅት ያላቸው ሰዎች የራሱ የሆነ የህግ ባለሙያ አለ። ድሮ ትዝ ይላቸው ገና ወደ ጌታ ሳንመጣ የነፍስ አባት ይባላል እንዳለ ይታወቃል። አሁን ደግሞ በጌታ ከሆናችሁ በኋላ እናንተ ቅዱሳኖች፣ ለእናንተ ቢሆን ለእያንዳንዳችሁ የራሳችሁ የሆነ ሰው ያስፈልጋችኋል፣ በጎናችሁ የሚጸልይ መንገድ የሚያሳይ። አሁን በርታ፣ አሁን ጀምር፣ አሁን አቁም፣ ይሄ አይሆንም ይሄ ይሆናል የምትሉ የራሳችሁ የሆነ ሰው ያስፈልጋል። ዛሬ አንድ ጥያቄ አለኝ። ለእናንተ በጎናችሁ ቆሞ የሚጸልይ ነቢይ አለ ወይ? በመከራችሁ ጊዜ በጎናችሁ የሚቆም ሰው አለ ወይ? በችግራችሁ የሚጸልይ ሰው አለ ወይ? እናንተ ደግሞ የኔ ነቢይ የምትለው ሰው አለ ወይ? ኢየሱስ ጌታ ነው። ከዚህ ጋር ተያይዞ እንደዚህ አስቤያለሁ። የትኛው ቸርች አባል ብትሆኑ፣ የትም ሀገር ብትቀመጡ፣ አንደኛ በዚህ ራእይና በእኔ ደስተኛ የሆናችሁ ሰዎች በርታ፣ አይዞ፣ እኔ በጎን ይቆማለሁ። ገንዘብ ኖሮኝ ብዙ ጉዳይ ባደርግ ደስታው አልችልም፣ ግን አቅሜን ጌታ ያውቃል። የምችለው ያክል እኔ በየወሩ ይሁን በየሳምንት ይሁን በ15 ቀን ይሁን ከማገኘው ነገር አስራት ቢሆንም የሆነ ጉዳይ በአንተ ጎን መቆም ይፈልጋል የምትሉ ሰዎች ከዛሬ ጀምሮ በእኔ ጎን ብትቆሙ። ሁለተኛ ነገር እኔ ከአንተ ጋር በቋሚነት መሆን ይፈልጋለሁ፣ አንተ ሁሌ ጸልይ ለምትሉ ሰዎች ከዚህ በኋላ ከዚህ ራእይ ጋር ቋሚ ፓርትነር፣ ቋሚ አብሮ ሰራተኛ መሆን የምትፈልጉ ሰዎች ካላችሁ እዚህ ጋር ስልክን አስቀምጭ ያለው አካውንት ነምበር አስቀምጭ ያለው ከቻላችሁ ማይቢ እናንተ ቅዱሳኖች ከኢትዮጵያ ውጭ ያላችሁ ሰዎች የኢትዮጵያ ብር ማይቢ 10,000ና ከዛ በላይ በመስጠት በዚህ ራእይ ጎን መቆም የምትፈልጉ ሰዎች ከጌታ ጋር የምሰራ ሰው አይከስርም። አንተ ጀምር እንጂ ጌታም ይጀምራል። ለጌታ ሰጥቶ ማንም አልከሰደም። ስለዚህ ከፈለጋችሁ የአንድ ወር ቼክ አድርጉ። ደግሞ ከፈለጋችሁ በቋምነት በእኔ ጎን መቆም የምትፈልጉ ሰዎች ሁላችሁ እዚህ ስልክ አስቀምጫለሁ፣ አካውንት አስቀምጫለሁ፣ የቸርቹ አካውንት አስቀምጫለሁ። በዚህ ብታስገቡ ራሴ ደውዬ ለመጸለይ ቃል ይገባለሁ። አንዳንድ ጊዜ የሰዎች ልስትና ስም ይዤ ጾም የሚገባው ጊዜ አለ። እኔ እዚህ ሆኜ መጸለይ እጀምራለሁ። እግዚአብሔር ነገር ሁሉ ይፈታል። መልካም ጉዳይ ይሆናል። ታሪካችሁ ይቀየራል። ከኢትዮጵያ ውጭ ያላችሁ 10,000ና ከዛ በላይ በማስገባት ደረሰኛችሁን ፎቶ አንስታችሁ በዚህ ቴሌግራም ከላካችሁ ራሴ ደውዬ ለመጸለይ ቃል ይገባለሁ። እናንተም በእኔ ጎን ቁሙ። እኔ ሁሌ በጎናችሁ ቆሜ እጸልያለሁ። ጸጋ አይሸጥም፣ አይለወጥም። ይሄ ኔጌቲቭ አይዲያ አያስፈልግም። ወንጌል ለማገልገል ጌታ እጅን ባዶ አያደርግ እንጂ ህይወት ባዶ አይሆን እንጂ ከዚህ በኋላ ባለ ጊዜና ባለ ዘመን ለጌታ መሆን አለብህ፣ ለወንጌል መሆን አለብህ። ወንጌል አብረን እናገለግላለን፣ ጌታ ከኛ ጋር ይሆናል። ከዚህ በኋላ በእናንተ ቤት ጭንገፋ አይሆንም። ሰርተ ደክመ ወረጠ ባዶ አትሆንም።
አንተ በጀመርክ ግዜ ጌታም ይጀምራል። ለዛ ቆ ነው ስጥ ከዛ ይሰጣ ነው ያለው። በመጨረሻ አንዳንድ ሰዎች ሐዋርያው ሳይዳንሳ ነው ብሎ ደውሎ ሁሉ ገንዘብ አስገባ ይላሉ። የኛ ድምጽ ቆርጦ እንደሚያዩ ሰዎች አሉ። እኔ ማንንም ሰው በግል ደውዬ ገንዘብ አስገባ ብያላቅም። በእንዴ ነው የምጠይቀው? ከዛ ውጪ በግል ደውዬ ከጸለይኩ ነው እንጂ በግል ደውዬ ሜሴጅ ልኬ ብር አስገባ ብዬ ጠይቄ አላቅም። ከኛ ቲቪና እኔ እያያችሁ ከሆነ እንጂ ዝም ብሎ የኛ ቮይስ ልኮ ሐዋርያው ነኝ ብሎ በሚያወራው ነገር እንዳትበሉ። ቀጥሎ የኛ አካውንት ይታወቃል፣ ስልካችን ይታወቃል። ስለዚህ በጣም ላሳስባችሁ ይፈልጋሉ። በርካታ ሰዎች ይበላሉ። ሐዋርያ ነኝ ነቢዩ ነኝ እንትና እንዲህ አለ ብሎ በእኛ ስም ሌላ ጉዳይ የሚያደርጉ ሰዎች አሉና ከዚህ ጉዳይ ራሱን ጠብቁ፣ ለሰዎችም አሳውቁ። እኔም ማንንም በግል ደውዬ ገንዘብ አስገባለሁ ብዬ ጠይቄ አላቅም፣ ደግሞ አልጠይቅም። ግን ኮማን በሆነ ኮንዲሽን ነው የምጠይቀው። ኢየሱስ ጌታ ነው። ቤታችሁ ይባረክ፣ ህይወታችሁ ይባረክ። ጭንገፋ አይሰራም፣ ሞትን ሀዘን አይሆንም፣ የፈራው አይወርስም። ከዚህ በኋላ ባዶ አትሆንም፣ ደክመ ሰርተ ከንቱ አትሆንም። አንተም ቤትም ለወንጌል ትሆናላችሁ። በቅርብ ጊዜ እግዚአብሔር ይጎበኛችኋል፣ አንተም በመጽት አገለግላለ እጅ ባዶ አይሆንም፣ ያማረ ይሆናል። በርቱ፣ ወዳችኋለሁ። ሻሎም።